سمي مكابي هاديس مهرز العالم بلالو يدبرسي مسرات تكيت بونو باتوش بكزابي رشر النت بكدوس يورجيس فتان ترى النت يبوتا اتا مسرته بتنشكر كروتو سرته لتوسن جزي هاجل جلوت سيسات كاكوي بوالا نجزابي راملاكاشين ملكام فكار دغمو اي في تلفيت يميتايو نزا قرقرو ام بيتا كريستيان ببزو ميمنان الناتوچاچن ارداتا باباتوچاچن صلوت بزي باكابابيو بارلو حزب كريستيان انديهم بتلايو عالم يالو يمي سومو غنوچاچن يهن بيتا كريستيان باغل غلوت بغنزباچو بصلوتاچو እንዲሁም በተለያየ የመከር አገልግሎት ከዚህ ደረጃ ደርሷል ይህ ቤተ ክርስቲያን ከተመሰረተ ጊዜ ጀምሮ ብዙ ሙማን ተፈውሰዋል አይነ ስውሮች ልጅ አጡ የሚሳሉ ብዙ እንባቸው የታበሰበት ሀዘናቸው ወደ ደስታ እነሆ ልቅሷቸው ወደ ሳቅ የተመለሰበት ልዩ ቦታ ነው ነገር ግን ይህ ቦታ እንደተመሰረተ እንደታየ አሁን በቅርብ ነው ብዙ ህዝበ ክርስቲያን ወደ አካባቢው በ40 60 በኮንዶሚኒየም እንዲሁም በልማት ተነሾች ወደዚህ ቦታ መጥተው አሁን ያለንበትን እቺ መቃኛው ቤተ መቅደስ በመጠኑ ተሰርታ በትንሽ ካሬ ላይ አርፋ እነሆ እንደ ትልልቆቹ ካቴድራል ቤተ ክርስቲያን ስብሐተ እግዚአብሔር እየሳቀረበች መስዋዕተ እግዚአብሔር እየሰዋች ህዝበ ክርስቲያኑን በሰፊው አገልግሎት ተሰጣለች ነገር ግን አሁን ማስተላለፍ የምንፈልገው በውጭም በውስጥም የምትኖሩ የቤተ ክርስቲያን እንቁየ ልጆች መይመናን ይህ ቦታ የወደብሩ ካሬው በጣም እጅግ ትንሽ ነው ነገር ግን አሁን ለማካተት የታሰበው ወደ 7651 ካሬ አጨምረን አካለን ካርታ አውጥተን እነሆ በብፁዕ አቡነ ሄኖክ በአዲስ አበባ ሀገረ ስብከት ሊቀ ጳጳስ የመሰረት ድንጋይ ተቀምጧልና በሱ አስፋፍተን ለወደፊት ካቴድራል ቤተክርስቲያኑን ለመስራት ሰፊ እቅድ ስላለን ከልማት ኮሚቴው ከማህበረ ካይናቱ እንዲሁም ከአካባቢው ካለው ህዝበ ክርስቲያን ጋር ለመስራት ሰፊ እቅድ ስለያዘነን ለዚህ የሚያስፈልገን ያንድ ካሬ ዋጋ 4500 ነው የዚህ ካሬ ዋጋ ሲባዛ ደግሞ 36 ሚሊዮን አካባቢ እንደሚፈጅ ያጠኑት እንዲሁም ደግሞ ባለሙያዎች ስለነገሩን ታዲያ መእመናን በውጭም በውስጥም ያላችሁ ይህን ሚዲያ የምትከታተሉ የቤተክርስቲያን ልጆች እጃችሁን ለቅዱስ ጊዮርጊስ ቤተክርስቲያን ለእናታችን ለቅድስት ኪዳነ ምሕረት ቤተክርስቲያን እንዲሁም የጻድቁ አባታችን ያቡነ ገብረ መንፈስ ቅዱስ የቅድስት ልደታ ለማርያም አራቱ የቃል ኪዳን ታቦት በውስጥ ስላሉ ከዚህ ጠባብ ቤተ መቅደስ አውጥተን ሰፊ የሆነውን ካቴድራል ሰርተን ሰፊውን አገልግሎት ለህዝበ ክርስቲያን እንድንሰጥ በውጭም በውስጥም ያላችሁ ይሄን እንድትረባረቡና የበኩላችሁን አስተዋጽኦ እንድታደርጉ በእናት ቤተ ክርስቲያን ስም ጥሪያችን እናስተላልፋለን ዛቴ ይእቲ ወህታለ ሰማይ ይቺ የሰማይ በርናት የኛ ልመና ወደ እግዚአብሔር የእግዚአብሔር ቸርነት ወደኛ የሚመጣበት እግዚአብሔር ወዶና ፈቅዶ ደመ መለኮት የነጠበባት ቤተክርስቲያን የእግዚአብሔር በርናት ወይንም የእግዚአብሔር የምህረቱ የቸርነቱ የቅርተው መፍሰሻናት ከነዚህ ቤተክርስቲያን መካከል ደግሞ ጸዶን ተደግፈን ከእግዚአብሔር ጋር ለመነጋገር ጸጥታ ያለበት ልዩ ቦታ ይሄ ቦታችን
جلو دبرس آي كدوس جورجيس يتا كريستيان نو مالتنا ونقديه باسنا فارم كوناتشو يهن مالك تيم السمو يمنال يبوتا يميقنيو آيات شفية كوندامنيم وينم ماروازات يمازوريا بستم سراك بكل يقنيال مالتنا ونقديه زي بوتا لي يهيالو سميت يكدوس جورجيس النا ينا تاچن يكدس كدا نمرد إثيوبيا برهان يسعدكوا باتاچن يعونا قبرون فس كدوس ينا تاچن يكدس لدتا تابوتا تسألاتو يقنيالو غريب وثا بفكر عليك زيارة كتما سرته جمره كهيناتهم ليك أون توم ممرانهم صفات فيهم سبكة قبائهم ليتكن دكما سالك سائل أمرك وثا زيارة نياك كهديك جنجال مالتناو نهيب وثا دمي تاوك أو قدام نومي مسل بزو سرا ودفيتي تبكة وال سميك أسيس ملاكم أزغب بالالو يزود برا قلقيني انقدي أباتو تشاتشن بزون تناغرو ثال تلقو نعكر من دناو إيه بوثا ثاللا كمن فساوي بوثانو إخياري رودون نفكرو لذيه بكتانان إيشنم بوثان غدي في اللفي تاستك أكلن لذيه بكان إخياري سموه ثمس أكنهون وريت أشم غدي هرد دبلا شوب تايوت بتأم كدوساني ألوبت بوثانو أصدو من دمي تايو بتأم يميامر لبيتا كريستيان يتوافق بوثانو نا ግዲህነን ድምጽ የምትሰሙ ሁላችሁም እግዚአብሔር የወደዳችሁ እግዚአብሔር የፈቀደላችሁ ለዚህ በረከት አስተዋጽኦ እንድታደርጉ ነው እግዚአብሔርም በስሙ ለሚያምኑት ለነርሱ የእግዚአብሔር ልጆች ሆኑ ዘንድ ስልጣን ሰጣቸው ይላል በዮሐንስ ወንጌል 1 ላይና እግዚአብሔር ይሄንን ስልጣንም የሰጠን ትልቁ ነገር ምንድነው እግዚአብሔር ከሰጠን ላይ እግዚአብሔር ከባረከልን ካገኘነው ላይ لذي بو تاستواز وصلنا درج تلقو وركتنا جنجالن تلقو مدمو يا كرستنا تلقو منفساوينت إندي هينت بو تواجين مرداتنا ونا إنغريكا كتما وطايالا مالات ياو جافلاي جاكا إندي متاوكو كازي وحالا منم انتنيالي اللونا ونا يهن دقمو لبيتا كرستيان وط عبي لم يالو تممنان عرلم زياد سابا جافي اللون يتم قطارهدو የሚረዱ የሚለግሱ እንዲሁ ኦርቶዶክሳውያን ብዙዎች ናቸውና እግዚአብሔር ማክሉ እንዳበዛን እግዚአብሔር ማገራችንን እንድታረቃትና ትልቁን ቦታውን እንድንረዳ ለማለት ያክል ነው አካባቢውን እንድትረዱልን እንፈልጋለን በጸበሉ እየተጠመቃችሁ ሰሞኑን በመስቀል እየተባረካችሁ ከብዙ አጋንንት ከብዙ ችግር የተላለቀቃችሁ እናቶች አላችሁ እህቶች አላችሁ ካናዱፌ ጎድነ ሸዋካባ አንብቹኛ አራኑፌ አገረ ስብከቲን ከኛ ደብረ ብራንኬ ሰጅራ ዱኩብ ሰጥ የተነበሩም ሰራ አደጭቴ ዱፌ ካዛን አስተት ዱፌ ዶማና ናማገሌ እሳናማ ጋሪ ስለታኒፌ ዱ ካናዱፌ ዱፍናን ስግደቲ ጀመራን ኩላሊቲን ዱኩቤ ካዛን ማና ኪሚዴምናን ቆርቸና አፍከነ ጋፋ ቆርቸና አፍከነኒ ቆርቸ ሰልቅምሰና ነቲ አባሴ እዱ መሳኒ ነን ዴቪ እቶ ጻበለት ዴቪናን ቆርጨ ሰኒ ሰጋፈን ጻበለት ዴቪው ጻብራዱጉ አከቦፋ ቦፋ ማለት ይባብ ማለት ነው ወጥቷል ወዱ በወዴ ውስጥ ጻበል ስጠጣ በብዙ መንፈስ ተይዬ ነበር ከዛ ቅዱስ ጊዮርጊስ ጊዮርጊስን አርከሳ ጋብ ያርከክ የነቀበ ከሳ መንፈሲ ከነንደ ከሳና ባሴ ፈያር ገጤ ስለቲ ለታሳለ ስለቲ ሰንለ ገልቼጅራ ሁላችሁም ኢትዮጵያ አላችሁ ኢትዮጵያ ውስጥ ውጭ አላችሁ ሁላችሁን ይሄ ሚዲያ የምትከታተሉ ሁላችሁም ቤተሰቦች በእግዚአብሔር ስም ይሄ ቦታ ማምር ከበኋላ ተሳስፍቶ ሁላችሁም መጣችሁ መዳኛ ቦታ ስለ ሁላችሁ እንድትረዱ ይሄ ቦታ ተስተካክለው መኪና እንድልብ ገብቶ ሁላችሁም ሰው ጸበልተኛ ቦታ አንድ አመት ሁለት አመት የቆዩ ሰው ስላለ ድኖ እንድወጡ በእግዚአብሔር ስም ሪዱልኝ እና አሁን ተፈውሻለሁ በቃ በጣም ደስ ብሎኛል ህይወቴ ተስተካክሏል ሰማዕቱ ቅዱስ ጊዮርጊስ እናቴ ቅድስት ኪዳነ ምሕረት ለሷ ምን ኖር ለነሱ ምን ኖር ታይከፈላል እና ቦታውን መጣችሁዩ እንደኛ ዳኑ ተፈወሱ ነው ማለት ክብር ምስጋና ለሰማዕቱ እይ ቤተክርስቲያን ከተመሰረተ ጀምሮ ልዩ የሆነ ጸበል በታች ይሰጣል ይህንም የማታውቁ የራሱ የቅዱስ ጊዮርጊስ እና የእናታችን የቅድስት ኪዳነ ምሕረት ጸበል ቦታ ስላለ በርሱም የታመማችሁ ያዘናችሁ የተቸገራችሁ በህመምና በስቃይ ያላችሁ ምእመናን በቦታው መጣችሁ ጸበሉን ተጠምቃችሁ ቅባ ቅዱስን ተቀብታችሁ ከደውያችሁ ትፈወሳላችሁና
ይህን የምትመለከቱ ህዝበ ክርስቲያን በሙሉ ሀያት 49 ደብረ ጸሐይ ቅዱስ ጊዮርጊስና ቅዱስ ኪዳነ ምሕረት ቤተ ክርስቲያን ብላችሁ መምጣት ትችላላችሁ። እግዚአብሔር ከሁላችን ጋር ይሁን። በዚህ በአያት ደብረ ጸሐይ ቅዱስ ጊዮርጊስ እና ቅዱስ ኪዳነ ምሕረት ቤተ ክርስቲያን ይጸበል ደብሩ ከተመሰረተበት እለት ከ 2007 ዓመተ ምህረት ጀምሮ እስካሁን ድረስ ብዙ ህሙማን እየተፈወሱ ለምጻሞች እየነጹ ባልጋ የመጡተይ በክራንች የመጡተይ ራሳቸው ቀጥ ብለው ቆመው ይሄዱ ብዙ ምስክርነት እየሰጡ አሁንም በሰፊው የጸበሉ ቤት ስራው እየተካሄደ በካህናቱም ገርላቱን ድርሳናቱን ጸሎቱን እያደረሱ ህሙማንን በመፈወስ ላይ ይገኛሉ። እናቶቻችን አባቶቻችን ወንድሞቻችን እናቶቻችን መጣችሁ በዚህ ቅዱስ ቦታ እንድትፈወሱ መልእክታችን እናስተላልፋለን። ብዙም የለማ ስራዎች የሚያስፈልጉት አለ። ጸበል ቤቷ እንደምታታይ ቆርቆሮ በቆርቆሮ ናት። አሁን ግን የደብሩ ሰበካው ጉባኤ ጽፈት ቤት ልማት ኮሚቴ ባንድ ላይ በመሆን ከአገልጋዮች ጋር ሆኖ የጸበል ቤት በግንባታ ተሰርቶ ያው እንግዲህ ወደ ፍጻሜ እየደረሰ ነውና እየመጣችሁ ያላያችሁ በተግባር እያያችሁ የሚጠብቅባችሁንም ለዚህ ቦታ ድጋፍ እንድታደርጉ ከህመምም እንድትፈወሱ መልእክታችን እናስተላልፋለን። ቦታው ከዚህ ከምናየው ከጸበሉ በላይ ያለው ብቻ ነው የኛ አሁን በእጃችን ተረክበን አገልግሎት እያገለገልንበት ያለ ነው ማለት ነው። ይሄ ወደ ላይ የምናየው 3100 ካሬ አካባቢ ነው የሚሆነው። ከዛ ወደዚህ የምናያቸው እነዚህ የሚያማምሩ አጸዶች እንደዚህ የተዋቡ ዛፎች በአጠቃላይ እንዲህ የምናያቸው ሁሉ ገና በእጃችን ያልገቡ ነገር ግን እኛ እየተገለገልንባቸው ነው። በእውነቱ ሳናመሰግን አሁንም በድጋሚ እናመሰግን አርሶ አደሮችን አቶ ጉልማን ከነ ቤተሰባቻቸው ከነ ባለቤታቸው ከነ ልጆቻቸው በእውነቱ ከልብ የሆነ ምስጋናችንን ነው የምናቀርበው። ለምን እየተገለገልንበት ምንም አይነት በእውነቱ ሮሮ ያላሰሙ ብቻ በትልቁ ነገር መንፈሳዊ አገልግሎት ለሁላችንም እንደሆነ ለሁሉም ለሀገር የሚጠቅም እንደሆነ አምነው እስካሁን ዝም ብለውን አገልግሎት እያገለግልንበት እንገኛለን። ይሁን እንጂ ደግሞ ሰው ዝም ስላለ እኚህ አርሶ አደር ከነ ቤተሰባቸው ዝም ብሎ መንፈሳዊ አገልግሎት ይገልገልበት ብለው ይህንን የምታወትን ሁሉ በአጠቃላይ አሁን ጸበልተኛው እዚህ ሱባኤ ገብቶ እዚህ ላይ እዚህ ውስጥ ይውላል፣ ጸሎት ይጸልያል። ግን እሳቸው ምንም ነገር በቃ በርቱ፣ አይዟችሁ፣ ጠንክሩ፣ እንደውም ደግሞ እንዲሁ ይህ ጸበልተኛ እዚህ መጥቶ እንዳይቸገር መሬቱን እንኳን ገዝተን ባናጠቃለንም እንኳን መጸዳጃ ክፍል ይሄ ያስፈልገዋል። ሰው ታማሚ ነው፣ ካህኑ ይቀድሳል፣ እዚሁ ነው የሚያድረው፣ ሲያድር ደግሞ መጸዳጃ ሰው ነውና ያስፈልገዋል ብለው እችንም ቦታ መጸዳጃ ስፍራ የምንሰራባትን በነጻ ነው ሰጥተውን እዚች ላይ እየሰራ ነውና በእውነት ከልብ እናመሰግናል። ዙሪያውን የምናየው አጸዱ፣ ዛፉ፣ በአጠቃላይ መስህብ ያለው ሰውን በእውነቱ አትውጡ አትውጡ የሚል የሚያስደስት ሱባኤ ቢገቡበት ጸሎት ቢይዙበት ከእግዚአብሔር ጋር የሚነጋግ ምንም አይነት ሌላ በዓለም ያሉ የጫጫታ ስሜቶች የማይሰሙበትና በእውነት ለአርምሞ ማመች የሆነ ስፍራ ነው። ነገር ግን ምንድነው ትልቁ ነገር ይሄ የምናየው ሁሉ የእኛ መሬት አለመሆኑ ነው የሚያሳዝነን። ይህን ስንል ባለቤቶቹን ሳናመሰግን አናልፍም። አርሶ አደሮቹ በፈቃደኝነት በግዢ እንድንወስድ በግዢ እንድንገለገልበት ፈቅደውልናል። ቢቻል በአካል መጥታችሁ አይታችሁ ከቦታው በረከት አግኝታችሁ ተሳልማችሁ የኢትዮጵያ ገበዝ የሆነው ቅዱስ ጊዮርጊስ በእውነት ገብረ መንፈስ ቅዱስ እንዲሁም ኪዳነ ምሕረት ይገኙበታል። በዚህ ማህበረ ካህናቱን ብትጎበኟቸው፣ ሊቃውንቱን ብትጎበኟቸው፣ ቦታውን ብታዩትና በረከት ብታገኙ ይሄ የመጀመሪያ ግብዣይ ነው። ከዛ በመቀጠል ያው ጸበሉ ልዩ የሆነ አገልግሎት እየሰጠ ይገኛል። ሮብና አርብ ልዩ የሆነ የቅባ ቅዱስ
راه غبر الله صلوات تصليو قبا قدوس ممانان يقبالو ياو اند مصحف قدوس سرات معناتنو يبكلاچون اسراتاچون بكراتاچون اوطاتاچو يهنن بوتا اند تدغفو باغزابير سم اساسبالو سلمت تادرغلو هونو باغزابير سم قبا قرميا مسغاناچين ناقربالن يهن ملكت مسامو وغنوچاچين دربيا بر انبسا ياسر يبالالنا ተባብረን ይሄን ቤተ ክርስቲያን ከተባበር እንደ ሌሎች ቤተ ክርስቲያን ህብረተሰቡንም የሚመጥን ስፋት ያለው ሁሉንም የሚያካትት መስራት እንችላለንና ይሄንን መልእክት የሰማችሁ ሰዎች ተባብረን ቦታውን እንድናሳድግ መቼም ከተባበርን ማንሰራው ነገር የለም ይው እግዚአብሔር የቤተ ክርስቲያንን ማስተዳደር እሱ ያስተካክልልን እሱ ቢንሆን እንደ ሁሉም ተትከክል ማዋቀሩ የተስተካከለ ቢሆን አንዱ ድሃ አንዱ ሀብታም አይሆንም ነበር ግን አንዱ ቤተክርስቲያን ላይ የተረፈው ዲፖዚት ያለው አለ አንዳንዱ ደግሞ ካህናቶቻችን እየተራቡ እየተጠሙ 9 አመት ሙሉ ደሞዝ የላቸውም በተስፋ ነው የሚያገለግሉና ተባብረን ይሄንን ችግር እንድንቀርስ እግዚአብሔር ይርዳን እላለሁ እግዚአብሔር ይስጥልኝ በመላው ዓለም ሆናችሁ አሁን ይሄንን ከጸበሉ ጀምሮ እስከ ቤተ መቅደሱ ከቤተ መቅደሱ እስከ መድረኩ ድረስ ዙሪያው ያላችሁ እንግዲህ ገና ብዙ ስራ ያልተሰራበት ቦታ ነው ገንዘብ ላላችሁ ሀብት ላላችሁ ዕውቀት ላላችሁ እዝጋ መጣችሁ ቅዱስ ጊዮርጊስን ቅድስት ኪዳነ ብረትን ቤተክርስቲያን ብትሰሩ ተጠቀማላችሁ ከከተማው ወጣ ብሎ በዳር ላይ የሚገኝ ድንቅ ቦታ እና እንግዲህ በገበሬዎቹ ትብብር ቦታው ተገኝቶ እዝ ደርሷል ይሄን ደግሞ በማስፋፋትና በልዩ ህንጻ መገንባት የቅዱስ ጊዮርጊስ ወዳጆች የቅዱስ ኪዳነ ብረት ወዳጆች በዚህ ስፍራ እንድትገኙ እንድታዩትም በውጭ ላላችሁ ደግሞ በንግድ ባንክ 1-21-75-37-057 በቤተ ክርስቲያኑ ስም ታስገባላችሁ ሁለተኛው ደግሞ አባይ ባንክ 19-21-11-94-49 27 50 19 በእማማ ሚዲያ ሲተላለፍ በቴሌግራም በዋትስአፕ በቫይበር በኢሞ ሼር ያደረጋችሁ ይሄንን ቦታ እንድታስተዋውቁ በቅዱስ ጊዮርጊስ ስም እንጠይቃለን እኛ የሃይማኖት ወቀት ማሰፊያ ማህበር ከዚህ ምንም እናገኘው ጥቅም የለም ማንም ምንም የሚከፍለን ገንዘብ የለም የገጠሪቱንም የከተማውንም የሁሉንም ቦታ ሄደን ምናስተዋወቀው በነጻ ነው ምናስተምረው በነጻ ነው ምናገለግለው በነጻ ነው ለዚህ የሚከፈል ነገር የለ ክፍያችንን ምናገኘው ከእግዚአብሔር ብቻ ነው ስለዚህ ይሄንን ቦታ ማየት ጠበሉን መጠቀም በዚህ ቦታ እንዲጸለይላችሁ ማድረግ እግዚአብሔር የፈቀደላችሁ እንድትመጡ ጥሪያችን ነው አንድ ቤተክርስቲያን ሲመሰረት አልጋ ባልጋ ይመሰረትም አልጋ ባልጋም አይደለም ረሃብ አለበት ጥማት አለበት መቸገር አለበት ብዙ ችግሮችን ተቋቁመው ብዙ መከራዎችን አልፈው ለዚህ ያደረሱልን ካህናት አባቶቻችንን የቢሮ ሰራተኞችን ያስተዳደር ሰራተኞችን በአጠቃላይ አብረዋቸው የነበሩ የሰበካ ጉባኤ አባላት የልማት ኮሚቴ አባላት እንዲሁም ከሩቅም ከቅርብም እየመጡ የቦታውን ችግር እየተረዱ ብዙ አስተዋጽኦ ያደረጉና ቦታውን ለዚህ አሁን ላለንበት ደረጃ እንዲደርስ ያደረጉትን ማህበረካናቱን የሰበካ ጉባኤውን የልማት ኮሚቴውን የአስተዳደር ሰራተኞች በአጠቃላይ ማመስገን ያስፈልጋልና አመስግኑ ለመመናን በእውነት ሁላችሁም ካገርስቱም ካገርጭም ያላችሁ ይሄን ሚዲያ እየተከታተላችሁ ያላችሁ የቅርብ ሩቅ ሆኖብን
በሶስት ሺህ ካሬ ሜትር ላይ ተገድቦ ነገር ግን አርሶ አደሮቹ ሳይመሰገኑ ማለፍ ይሄ የበሉበትን ወጭት መስፈር ስለሆነ እነዚህን አርሶ አደሮች አቶ ግልማን ከነ ባለቤታቸው ከነ ልጆቻቸው በእውነቱ እንድታመሰግኑልኝ በቅድሚያ ጠይቃቸዋለሁ። አመስግኑልኝ ምዕመናን። ይህንን ካልኩ ከችግሩ ነውና የተነሳሁት። ዛሬ የሚቆምንበትን ቤተ ክርስቲያን የሰራ ነው ከችግር የተነሳ ነው። እንዲሁ አይደለም። ቁልቁለቱ ከፍተኛ የሆነ ጎርፉ ሲወርድ መገደቢያ የሌለው አሁን እዚህ የምናያት መቃኞ የቆርቆሮ መቃኞ ቤተ ክርስቲያን ከግራና ከቀኝ ከላይ ጎርፍ ከላይ ዝናብ ይዘንባል፣ ከስር ጎርፍ ይሄዳል። እንደው ታቦታቱን መንበሩን እያራሰው እንዴት አድርገን አይምሯችን ይቻል? ሰበካ ጉባኤው ካህናቱ እኛ ከምንበላ እኛ ከምንጠጣ ይልቅ እኛ ብንቸገር ይሻላል በማለት በመተባበር ታቦቱን ከጎርፍ ላይ አውጥተው ዛሬ ያየነውን አነስ ያለች ካቴድራል በሏትን ለእኛ ማለት ነው እችን የመሰለች መቃኞ ቤተክርስቲያን ህንፃ መቃኞ ቤተክርስቲያን ሰርተን ታቦቱን ከጎርፍ አውጥተን ማህበረ ካህናቱ፣ ሰበካ ጉባኤው፣ የልማት ኮሚቴው፣ ማህበረ ምዕመናን ያዩ ደስ ብሏቸዋልና እንኳን ደስ ያላችሁ። ታቦቱን ከጎርፍ አውጥተናል፣ ዛሬ እዚህ ገብቷል፣ እየተገለገልን እንገኛለን ማለት ነው። ከዚህ በመቀጠል ይህንን ያያችሁትን መቃኞ ወይም በህንፃ የተሰራውን መቃኞ ብፁዕ አቡነ ሄኖክ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአዲስ አበባ ሀገረ ስብከትና የቅዱስ ሲኖዶስ አባል የሆኑት መጥተው ቦታውን ባርከው እንዲሁም ደግሞ ይሄ በጣም ጥሩ ሰርታችኋል፣ ለአሁኑ በነፍስ ደርሳችኋል፣ ታቦቱን ከጎርፍ አውጥታችኋል፣ ምዕመናን አመሰግናለሁ ብለው ካመሰገኑ በኋላ ለወደፊቱ ትልቅ ካቴድራል የሚሰራበት መሰረተ ድንጋይ አኑረውልን ሄደዋልና እሳቸውንም አመስግኑልን ማለት ነው። እንግዲህ ከዚህ ቀጥሎ ምን ይሰራል ማለት ነው? አንደኛ ትልቅ ካቴድራል፣ ይህን ኮንዶሚኒየሙን የሚመጥን ካቴድራል ይሰራል ወደፊት ማለት ነው። ማን ይርዳን? ማን ይርዳን? እግዚአብሔር። ቀጣይ ደግሞ ቅድም ሊቃውንቱ እንደተናገሩት ሁሉ የእናንተ ልጆች የሚውሉበት አቡጊዳ ቀርቶ መልእክተ ዮሐንስ ቀርቶ ስነ ምግባር ቀርቶ ጠፍቶ ልጆቻችን እናቶቻችንና አባቶቻችን ተሳዳቢ ሆነው እያየናቸው ስለሆነ ስነ ምግባር የሚማሩበት እንዲሁ ደግሞ በእውነቱ እንዲሁ እግዚአብሔር ከፈቀደልን ይህን ቦታ ሙሉ በሙሉ ካካተትን የሕፃናት መዋና ትምህርት የሚማሩበት ትምህርት ቤት እንሰራለን። እግዚአብሔር ይርዳን። አሁን ይሄ ነው። ከዛ ቀጥለው ቅድም በመልእክቱ እንደተላለፈው እንዳየነው ይሄ ብቻ አይደለም የሚያስፈልገውና መቃብር ስፍራ የሰው ልጅ ትልቁ የመጨረሻ መደምደሚያ ሆኖና መደምደሚያ የለም። እዚያ አካባቢ ላይ ሩቅ ነው። አስከሬን ወይም ደግሞ የሞተውን ሰው ተሸክሞ 10 ኪሎ ሜትር መሄድ 20 ኪሎ ሜትር መጓዝ ይሄ በእውነቱ ከሆነ የሚያሳዝን ስለሆነ ምዕመናን አባቶቻችን በዚህ አስበውበታል። እኛ ግን አሁን ይሄን ሚዲያ እየተከታተልን ያለነው እነዚህን ያልናቸውን በአጠቃላይ ከዚህ ውጭም ደግሞ እግዚአብሔር ከረዳን ማህበረ ካህናቱ እንዳይቸገሩ ልዩ የሆነ የገቢ ህንፃ ደግሞ ሰርተን ደግሞ እንዲሁ ደግሞ ቤተ ክርስቲያኑ ራሱን እንዲችል የማድረግ መርሃ ግብርና ፕሮግራም አለን። ከዚህ ውጪ ዘወትር እኛ ስራችን መንፈሳዊ አገልግሎት ነውና የበለጠ የስብከተ ወንጌሉ ተስፋፍቶ ማህበረ ምዕመናን ተምረው ንስሐ ገብተው ቅዱስ ስጋውን ክቡር ደሙን እንዲቀበሉ እንፈልጋለና የበለጠ ደግሞ ይሄ ቦታ በደንብ ሰፍቶ ደግሞ የስብከተ ወንጌሉ እንዲስፋፋ ይሄ ደግሞ ትልቁ መርሃ ግብራችን ነውና ማን ይርዳን ላልነው በአጠቃላይ ለሰጠነው አሁን ለነገርናችሁ ሁሉ በዚህ ሚዲያ የምትከታተሉ ከሀገር ውስጥም ከሀገር ውጭም ያላችሁ ሚዲያውን የምታዩ የእናንተ መንፈሳዊ አገልግሎት የእናንተ መጥቶ ማየት አስፈላጊ ነው። ብዙ ጊዜ ምንድን ነው በሚዲያ የሚታዩና በተግባር መጥተው ሲታዩ የተለያዩ ሆኑና ሰዎች ያዝናሉ። እኛ ግን አባታችን ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀልን ከእኛ ጋር መጥተው አገልግሎት እንዲሰጡ ይህን ቦታ እንዲያስተዋውቁልን ስናደርግ በአካል የበለጠ ሰው
ምእመናኑ ካገርሱም ካገርጭም ያሉ በጸበሉ ተጠምቀው በቅባ ቅዱስ ተቀብተው እምነቱን ተሻሽተው ቦታውን አይተው ረግተው ራሳቸው በአይናቸው ተመልክተው የራሳቸውን የበለጠ አስተዋጽኦ እንዲያደርጉ ነውና የምንፈልገው በእውነቱ ከሆነ መጣችሁ ከበረከቱ እንድትሳተፉ እያሳሰብን ስለነበረን ሰዓት አምላካችን ስሙ የተመሰገነ ይሁን ያት ጀልዱ ቅዱስ ጊዮርጊስ ቤተክርስቲያን የአካውንት ቁጥር እናስተላልፋለን 1215537057 የኢትዮጵያ ንግድ ባንክ አያት ጀልዱ ቅዱስ ጊዮርጊስ ቤተክርስቲያን የሚል ማለት ነው ሁለተኛው ደግሞ የአባይ ባንክ ነው 19211949472019 በዚህ ቁጥር የራሳችሁን በረከት እንድታገኙ እያሳሰብኩ ለበለጠ መረጃ የኔን ስልክ ሰጣችኋለሁ እኔ የቦታው አስተዳዳሪ መጋቢ አዲስ አባ ገብረጻድቅ ክፍለ ዮሐንስ ባላለው ስልክ ቁጥሬ 0939901195 ደግሞ አለው 0939901195 በዚህ እየደወላችሁ ማረጋገጥ ትችላላችሁ ስለነበረን ሰዓት አምላካችን ስሙ የተመሰገነ ይሁን ሀገራችንን ኢትዮጵያን ሰላም ያርግልን ዳር ድንበሯን ይጠብቅልን ከድንበር ሰባሪ ከሀገር ወራሪ አምላካችን ይጠብቀን ሀገራችን ሽማግሌዎች የሚጦሩባት ህፃናት የሚያርጉባት ያጡ የሚያገኙባት ያዘኑ የሚጽናዱባት ሀገር ያርግልን እግዚአብሔር ይስጥልን አባታችን ሆይ ብለን እንጸልይ